ጠቅላይ ሚኒስትር አብይንና የለውጥ አመራሩን የሚደግፉት ኢንተዝቦች በአማራ ክልል ደሴ፣ ደቡብ ወሎና ኦሮሞ ብሔረሰብ ዞኖች ተካሂደዋል። ሰልፈኞቹ በአማራ ተወላጆች ላይ ይደርሳል ያሉትን ግድያና መፈናቀል እንዲቆም ጠይቀዋል። መስፍን አራጌ ዝርዝር ዘገባውን አድርሶናል። መንግስት በመተከልና በተለያዩ አካባቢዎች በአማራ ተወላጆች ላይ የሚደርሰውን ሰቆቃ መመከትና መከላከል አለበት። በአገር ጥፋት ላይ ተሰማርቶ የነበረው የህወሓት ታጣቂ ቡድን ላይ ተወሰደውን ወታደራዊ እርምጃና የተገኘውን ድል እንደግፋለን የሚሉና በርካታ መፈክሮችን ያነገቡ ሰልፈኞች በሆቴል ስቴዲየም ነበር የተሰባሰቡት። መንግስት በመተከል በሚገኙ አማራዎች ላይ የሚደርሰውን ሰቆቃ መመከትና መከላከል አለበት። በአገር ጥፋት ላይ ተሰማርቶ የነበረው የጁንታ ቡድን በመደምሰሱ ደስታችን ወገን የለውም። አማራ በደረሰበት ዘሩን መሰረት ያደረገ ጅምላ ጭፍጨፋና የዘር ጥፋት ህልውናችንን መታደግ አለብን። የደሴ ከተማ ከንቲባ አበበ ገብረመስቀል ላለፉት 30 አመታት ህዝብን ከህዝብ የሚነጥሉ የሐሰት ትርክቶች ሆን ተብሎ እንዲስፋፉ በመደረጋቸው በተለይ የአማራ ተወላጆች ለዘመናት ከኖሩበት አካባቢ እንዲፈናቀሉና የህይወት መስዋዕትነት እንዲከፍሉ መደረጋቸውን አስታውሰዋል። በጠቅላይ ሚኒስትር አብይና በለውጥ አመራሩ ባለፉት 3 አመታት የተከናወኑ ተግባራትን ያደነቁት ከንቲባው ከኤርትራ ጋር የታደሰው ወዳጅነት፣ በህወሓት ላይ የተወሰደው ወታደራዊ እርምጃ፣ የኢትዮጵያዊነትን መንፈስ ለመመለስ የተደረጉ ሙከራዎችን በአብነት አንስተዋል። የኢትዮጵያ ህዝብ ከአማራ ወገኑ ጎን በመቆም ያሳየው ወገንተኝነት በከተማ አስተዳደሩ ስም ያደነቁት ደግሞ የከተማዋ ብልጽግና ጽፈት ቤት ኃላፊ ሞላ ሁሴን ናቸው። ወሮሚያና በሽሙል ከደና በላይ ያንቀጥ አንዳንዳካሉ በትንኝ ተራራጆችና ወሮሚያና ታይቆች በአማራው ላይ ወሰዱ የክብ ጽፋ ከዚህ በላይ የከፋልታዩን መላው ኢትዮጵያ ህዝብ የካናዮች በመቃወምና በመታገል ለአማራ ያታየው ለአማራው አንድነት ታደሱ ነው ያለላ ግሮትና ምዛና በደጀን ተመልከቱ አጃነን። ሰልፈኞቹ ለዘመናት ካሳለፍነው ሰቆቃ አንጻር የለውጥ አመራሩ ከመጣው ዲህ ተሰሩት ስራዎች ተስፋ ሰጪ ናቸው ይላሉ። በእውነት እንደቆመው ነው ካስተውት በተለይ ፊት ከነበረብን አንግል سنመለከተው ዶክተር አብይ ከመጣው በኋላ ብዙ ለውጦች አይተናል። ባልተረጋጋ መንፈስ እንኳን ይሄን ያክል ለውጥ ያያየ ይሄን ለውጥ ለማደናቀፍ ሞከሩ አካላቶች መሞከራቸው በጣም ያሳፍራል፣ በጣም ያሳዝናል። ሙከራዎችም አንዳንድ ነገሮች ያያየ ነው ሰልፍ እንዳትወጡ ምን ብዙ የተለያየ ነገሮች ከብሄር ጋር ያያይዘው የሚያቀርቡት ነገር አለ። እነዛ ነገሮች እንኳን ችግሮች እንኳን ቢኖሩ ቀስ ይያለ በሂደት ይፈታ እንጂ በእንደዚህ አይነት መልኩ በመግለጽ አይፈታም። ስለዚህ እኔ በጣም ዛሬ በጣም ደስ የሚል ነው ህዝቡ እነሱን አልሰማቸው ህዝቡ ግልብጥ ብሎ ነው ከዳር እስከ ዳር ከጫፍ እስከ ጫፍ ይወጣ ያለው። በሶስት አመት ጊዜ ውስጥ የተሰሩት ስራዎች በከፍተኛ ሁኔታ ጠቅላይ ሚኒስትሩን ጨምሮ የክልላችን አመራሮች የሰሩትን ጠንካራና በተለይም ደግሞ በተለይ ነገር ላይ የተሰሩትን ስራዎችን በሙሉ የደሴ ከተማ ነዋሪዎች በለመለከት ወጣት ተሰብስበው ወጣት ተሰብስበው የትኛውም የኢትዮጵያ ክልል ላይ የሚገኙ የአማራ በሙሉ በሰላም የሚኖርበትን መንገድ መንግስት ማስጠበቅ ይጠበቅበታል ብዬ አምናለሁ። የሀገሪቷ መንግስት ከላይኛው ከጠቅላይ ሚኒስትሩ ጀምሮ እስከ ታችኛው በተዋረድ ያሉት የከተማና የክልል እያካባቢ ያሉት የአማራ ህዝብ ሙሉ ለሙሉ ነፃነቱን አግኝተው የሚኖርበት መድረክ ሊፈጠርለት ይገባል ብዬ አምናለሁ። በአንጻሩ የሰልፉን መካሄድ ያወገዙ ወገኖች መንግስት የራሱን ገጽታ ለመገንባት ብቻ ሰልፍን የሚፈቅድ የአፈጻጸም ድክመቱንና የህዝብ ደህንነት አደጋ ላይ መውደቅን አስመልክቶ ሰልፍ ሲጠየቅ የሚከለክል ከሆነ ከቀድሞ አሰራሩ ተለወጠ ለማለት እንዴት ይቻላል ሲሉ ጠይቀዋል። የድጋፍ ሰልፉ በፈረስ ግልቢያ፣ በሰርከስ፣ በካራቴና ሌሎች ስፖርታዊ ትርኢቶች የታጀበ ነበር። በሰሜናዊ የኢትዮጵያ ክፍል በተደረገው ወታደራዊ ዘመቻ ህይወታቸውን ላጡ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ አባላት የህሊና ጸሎት ተደርጓል። በደቡብ ወሎ ዞን ኮምቦልቻ ከተማ፣ በኦሮሞ ብሔረሰብ አስተዳደር ዞን ባቲ፣ ከሚሴ፣ ጅሌ ጥሙጋ፣ አርጡማ ፎርሲና ደዌ ሐራዋ ተመሳሳይ የድጋፍ ሰልፎች መካሄዳቸውን ለማወቅ ተችሏል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።